ውድ አድማጭ ተመልካቾቻችን ደብረ ዘይት ከተማ እጅግ ጥብቅ የተባለ ሰበር መረጃ ደርሶናል በዛሬው በዚህ ሰበር መረጃችን ሁላችሁም ልታደምጡት የምትፈልጉትና ልታደምጡት የምትገቡት ወሳኝ መረጃን ይዘንላችኋል በኢትዮጵያም ባለፉት አመታት ከቅርብ ጊዜ ወዲህ ጀምሮ በተለይም የሰዎችን ነፍስ በመንጠቅና የተለያዩ ንብረቶችን በመዝረፍ ብዙም ወጣቶችን ደም ሲፈስ መመልከት የተለመደም ሆኖ ነበረ ታዲያ በቢሾፍቱ ደብረዘይት ከተማ በቅርቡም ህይወቱን ነጥቀውም መኪናውን ለመዝረፍ የሞከሩት ግለሰቦች በቁጥጥር ስር ሲውሉ የገዛ ጓደኛውና ሞቱን ያቀነባበረው ግለሰብ ግን ሳይያዝ እስከ ዛሬ ሁለት ድረስ ቆይቶ ነበረም። ነገር ግን ዛሬ ከቢሾፍቱ ደብረ ደብረዘይት ከተማም ከዚህ ከሚካስ ተስፋይ ግድያ ጀርባ የነበረውና ዋናው ጠንሳሽ የነበረው ኢዩኤል ወይም በቅጽል ስሙ ኪያ ተብሎ የሚጠራው ግለሰብ ካረፈበት ፔንሽን ውስጥ በቁጥጥር ስር መዋሉ እየተደመጠ ይገኛል ፖሊሶች እንዴት በቁጥጥር ስር አዋሉት በምን አይነት መንገድስ ሊይዙት ቻሉ የሚለውንና በሚኪያስ ተስፋ የግድያ ዙሪያ የተሰሙ አዳዲስ መረጃዎችን በዛሬው ጥንክራችን ወደ እናንተ እናደርሳለን ይደመጣል በደብረዘይት ገና በ21 ህይወቱ በሰዎች ስለተነጠቀው ሚኪያስ ተስፋዬ ያደረስናቸው የተለያዩ መረጃዎች የብዙሃንን ልብ ያሳዘነና አንገት ያስደፋ እጅግ ልብ የሚሰብር ተግባር እንደነበረም የሚታወስ ነው ሚኪያስ ተስፋዬ ገና በወጣትነት በአፍላ ዕድሜው ገና በተወለደ በ21 ዓመቱ እጅግ ክፉ በሆኑ ሰዎች እጅ ወድቁ ህይወቱ ለዘለ ዓለም ላይ መለስ ማሸለቡም የብዙዎችን ልብ የሰበረ ጉዳይ ነው ታዲያ በዛሬው ጥንክራችን ስለ ሚኪያስ ተስፋዬ የተሰማውን ደስ የሚያ ። መረጃም መረጃ ወደ እናንተ አድማጭ ተመልካቾቻችን እናደርሳችኋለን በሞት ህይወቱን የነጠቁ ለዘላ ለቤተሰብ ሀዘንን ያተረፉ ግለሰቦችም በህግ ቁጥጥር ስር እየዋሉ ይገኛሉ ሚኪያስ ተስፋዬ እንዲሞትና ግድያውን ያከነባበረውን ሰው ዛሬ ፖሊስ ይዩዋሉ ሲል እየተናገረ ይገኛል መቼም ስለ ዕለቱ ስናስታውስ ሐሙስ ምሽት ላይ ይህ ኢዩኤል የተባለም ወይም ደግሞ ኪያ ተብሎ በቅጽል ስሙ የሚጠራውና የሚኪያስ ተስፋዬ የቅርብ ወዳጅ እንደነበረም ጓደኛ እንደሆነም የሚነገርለት ይህ ግለሰብ ከውጭ ሰዎች ጋር ስራ ላገናኝም የውጭ ዜጎች ናቸው ነገ ቦሌ ካደረስካቸው 6000 ብር ይከፍሏል አሪፍ ስራ ነው ብሎ ለሞት እርድ እንዳዘጋጀው ሁላችንም የምናስታውሰው እውነት ነው ከዚህ ግድያም በኋላ በዚህ ሰዓት ማን ይታመናል እያሉም ብዙዎች ሀዘናቸውን እየገለጹም ነበረ ዩኤል ወይም ኪያ የሚካስ አቀናባሪ ዋንኛ አቀናባሪንም የግድያው ጠንሳሽ የነበረው ይግለሰብ በፖሊስም በእጅጉም ሲፈለግ ነበረ በተለያዩ ማህበራዊ ሚዲያዎች በፌስቡክ በኢንስታግራም በዩቲዩብ እና በቲክቶክ ጭምር የዚህ ሰው ምስል እየተዘዋወረም በአፋጣኝ የሚያውቀው ሰው ለፖሊስ መረጃ እንዲሰጥም ሲጠየቅ ነበረ በተለይም ልባቸው የተሰበረም የሚኪያስ ተስፋይን ወላጅናት እንዲሁም ቤተሰቦቹና ወዳጆቹም የዚህን ሰው መያዝ በጥብቅ ሲፈልጉት ነበረም መቼም የሚኪያስ ህይወታ እንዲያልፋለችና ላይመለስ ሄደዋልና ቢያንስ ገዳዩ ኢዩኤል ተይዞም ለሚካስ ተስፋይ ነፍስ ፍትህ እንዲሰፍንም የብዙዎች ምኞት ነበረም ታዲያ ዛሬ እጅግ ደስ የሚያሰኙ መረጃዎች ከቢሾፍቱ ከተማ ፖሊስ መምሪያ እዩጡ ይገኛሉ ተፈላጊው ኢዩኤል ወይም ኪያም በቢሾፍቱ ከተማ በፖሊስ ቁጥጥር ስር መዋሉም የተለያዩ መረጃዎች እየተሰሙ ይገኛሉ ሚኪያስ ተስፋይም በአኖንቲንግ ቤተ በካሜራማንነት በካሜራ ማንነት የሚያገለግል ወጣት ብቻ ሳይሆን ሐሙስ እለት እንደ ወትሮ በስራ ገበታው ላይ ተገኝቶም ሲያገለግልና ስራውን ሲሰራም ነበረ ከፕሮግራሙ መጠናቀቅም በኋላም ጓደኞቹ ጋር ሻይቡና እያለም ነገ የተደገሰለትን የሞት ድግስ ሳያስብ ህይወቱን በሰላምም እያሳለፈ ነበረም። በዚህ ጊዜ ለጓደኞቹም ጓደኛዬ ውጪ ከሚኖሩ ሰዎች ጋር ለሥራ አገናኝቶኛል ነገ ቦሌ ወይም ደግሞ አዲስ አበባ ደርሼ የመለሳለው ሲልም ነግሯቸው ነበረ የመኪናም ከሰው የተከራየው እንጂ የገዛ የራሱ መኪና እንዳልነበረም ተነግሯል ታዲያ የሚኪያስን ህይወት በአሰቃቂ ሁኔታም ገላን አካባቢ በተከራዩት ቤት ውስጥ ከቀጠፉ ተጠርጣሪዎች መሃል ሁለቱ ተይዘው እንደነበረም የሚታወስ ነው ወንድና ሴት የነበሩት ሁለቱ ግለሰቦች ሚኪያስ ተስፋዬን እጁን ወደ ኋላ በገመድ አስረም ገድለው በተከራዩበት ቤት ከነሰረቁት መኪና መያዛቸው የሚታወስ ሲሆን ሌላኛው ተጠርጣሪና የግድያው ዋና ጠንሳሽና አስተባባሪ ዩኤል ወይም ኪያ ግን እስከዛሬ ሁለት ሳይያዝ ቆይቶም ነበር ነገር ግን ዛሬ አመሻሽ የወጡ መረጃዎች እንደሚያሳዩት ከሆነ ከነዛም ሁለት ተጠርጣሪዎች ባለፈም ዋነኛውና አቀናባሪው ተጠርጣሪ ተደብቆ የሰነበተ ቢሆንም ዛሬ ከተደበቀበት ፔንሲዮን በቁጥጥር ስር ውሏል የሰው ነፍስ ያውም ይውጣት የገዛ ጓደኛውን ነፍስ የበላው ዩኤል ኪያ በፖሊስ ያላሰለሰ ጥረት ዛሬን በቡድጥር ስር መዋሉ እጅግ ደስ የሚያሰኝ መረጃ ነው እዚህ ላይ የተለያዩ ሀሳቦች እየተሰጡ ሲሆን ከዚህ ቀደም እንደተደረጉ ምርመራዎች ሁሉም አነስ ባለም እስር ወይም ደግሞ በዋስ እንዳይፈታም ብዙዎች ካሁኑ ጥያቄያቸውን እያነሱ ይገኛሉ ይህንን ተግባር የፈጸሙ እንደዚህ አይነት ግለሰቦች ሌላውን ህብረተሰብና ይህንን ለመፍጠር ወይም ደግሞ በድጋሚ ለመስራት የሚያስብ የትኛውም ግለሰብን የሚያስተምር ከፍተኛ የሆነ ፍርድ እንዲፈረድበት ብዙዎች እንደሚጠብቁም ተናግረዋል በተለይም በደብረ ዘይት ዙሪያ ከቅርብ ጊዜ ወዲህ እንደዚህ አይነት ነገሮች መሰማት የተዘወተሩ ሲሆኑ የማያዳግም እርምጃ ካልተወሰደ በቀር አሁንም አሳሳቢ መሆኑን ብዙዎች ይጠቅሳሉ በተለይም ከቅርብ ጊዜ ወዲህ ራይድ የሚሰሩ ሰዎችን ከኋላ በማነቅ ወይም ደግሞ በማገት መኪናቸውን በመውሰድና እነዛን ሰዎች ላይመለሱ ለአንድ መኪና ተብሎ ነፍሳቸውን ለዘላለም ማጥፋት የተያያዙት ስራ ሲሆን በእንደዚህ አይነት ሰዎች ላይ ከምንጩ ማድረግ ካልተቻለም አሁንም እጅግ አሳሳቢ መሆኑን ብዙዎች ያነሳሉ ሚኪያስ ተስፋዬ በተወለደበት በ21 ዓመቱ አገኘው ቀየርበታለሁ ራሴን እጠቅምበታለሁ ራሴንና ቤተሰቤን ሕይወታቸውን አስተካክላለሁ ባለበት ሥራ ባላስፈው ቅስፈት ለዚያውም ጓደኛዬ በሚላቸውና በሚያምናቸው ግለሰቦች ላይመለስ ለዘላለም ውድ ነፍሱን ተነጥቋል በተለይም ወዳጆቹም ዘመዶቹ ቤተሰቦቹ ሳይቀሩም በከፍተኛ መሪር ሀዘን ውስጥ ሲገኙ መላው የኢትዮጵያ ህዝብ በአንድነትም በዚህ ልጅ ህይወት የተሰማውን ጽልቅ ሀዘን እየገለጸ ይገኛል አሁን አሁን ዝርፊ ሲሉም የሰውን ህይወት የሚነጥቁ በርካታ ወንጀለኞችም በኢትዮጵያ በአራቱ ማዘን እየፈሉ ይገኛሉ እነዚህ ሰዎች መስረቅና የዛን ሰው ንብረት መውሰድ ብቻ ሳይሆን ነፍስንም መንጠቅ ከተያያዙት ዋላደር ብለዋል መቼም ፖሊስ በሚያደርገው ምርመራ አብዛኞቹ ከህግ ቁጥጥር ስር ቢውሉም የሚፈረድባቸው ፍርድ ግን እጅግ አነስተኛ መሆኑ ብዙዎችን እንዲጠይቁና ለምን እንዲሉም ያስደረጋቸውም ጉዳይ ነው ጉዳዩን ከምንጩ ማድረግ ካልተቻለ አሁንም እንደዚህ አይነት ነገሮች ሊቀጥሉ ይችላሉ ሲሉ ጉራማይሌ ያናገራቸውም የልጁ ጓደኞችና በዙሪያው ያሉ ሰዎች ይህንን መረጃ አድርሰውናል ስለዚህም በተለያዩ አካባቢ የሚገኙም በፖሊስ ውስጥ የሚሰሩ የምርመራ አካላትና ሌሎች አካላቶችም ተገቢውንና አፋጣኝ አስተማሪ የተባለውን እርምጃም በእነዚህ ግለሰቦች ላይ ሊወስዱ ይገባል ሁሉም ሰው ዘመኑ እጅግ ከባድ ስለሆነ በዙሪያው ጓደኛ ከሚላቸውና ከሚያምናቸው ሰዎች ጭምር ሳይቀር መጠንቀቅ የግድ ሲሉም የመረጃ ምንጮቻችን ነግረውናል ውድ የጉራማይሊ ሚዲያ ቤተሰቦቻችን በያላችሁበት እናንተም በምትጠቀሟቸው ትራንስፖርቶችም ይሁንም በምትንቀሳቀሱባቸው ስፍራ ሁሉ ተገቢውን ጥንቃቄ እንድታደርጉም እያሳሰብን የደውል ምልክቷን በመጫንና ሰብስክራይብ በማድረግ ቻናላችንን ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን የቻናላችን ቤተሰብ ስትሆኑም በየለቱ የምናደርሳችሁም ፈጣን አስተማማኝና እንዲህ በአማረ መልክ የምናቀርባቸው መረጃዎቻችን ናቸው ሰላም ለኢትዮፕያም ሰላም ለዓለማችን